ጤና ይስጥልን ፈንታሌዎች ነን። የዕለቱን ጥንክር ይዘን ቀርበናል። በዕለቱ የምናነሳቸውን ዋናና ነጥቦች ዝርዝር አድርገን እናሰማቸዋለን። ቀድሞ የግንቦት ሰባት እና የቅንጅት ሰው ያሁኑ የብልጽግና ሹመኛ እንደ 1960ዎቹ ወዳጆቹ ህዝቡን አስታጥቁት አታስጨርሱት ሲሉ አዋጅ አውጀዋል። ከዚህ በተለየ ሁኔታ በብልጽግናው መንግስት ሹመት የተቸራቸው የትምህርት ሚኒስትሩ ብርሃኑ ነጋ ወያኔን ስናሸንፍ የሚገጥመን ችግር ነው ሲሉ ተደምጠዋል። ሚኒስትሩ ይህንን ሲሉ ምን ማለታቸው ነው? የማንነስ አጀንዳ ነው የሚናገሩት? የህዝብ ጥያቄዎችን በክደት ለምን ሊያልፏቸው ፈለጉ? የሚሉትን ጥያቄዎች ፈንታሌ እያብራራች ትቆያለች። በሌላ በኩል ደግሞ ባለፉት ቀናት ብሔር ተኮር ግጭት ወደ ተቀሰቀሰባቸው የወለጋ ዞኖች የአገር መከላከያ ሰራዊት መሰማራቱ ታውቋል። በወለጋ ዞኖች በሚገኙ አካባቢዎች በተፈጸሙ ብሔር ተኮር ጥቃቶች በርካታ ሰዎች መገደላቸውና በመቶ ሺዎች የሚቆጠሩ መፈናቀላቸው ሲገለጽ ቆይቷል። ነዋሪዎች በአካባቢያቸው ለተፈጠረው ግጭት ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራ ቡድንና የአማራ ታጣቂዎችን ተጠያቂ ያደርጋሉ። መንግስታዊው የኢትዮጵያ ሰብአዊ መብት ኮሚሽን በሰሞኑ ግጭት ዋነኛው ተሳታፊው መንግስት ሸኔ ብሎ የሚጠራው ቡድንና የአማራ ታጣቂዎች መሆናቸውን አምኗል። ይህንንም በፈንታሌ ዘገባችን ወደ እናንተ እናደርሳለን። አብራችሁ ስትቆዩ ዘርዘር አድርገን ነግራቸዋል። መቀሌ በራች። የትግራይ ክልል መዲና መቀለ ከአንድ ሳምንት በኋላ የኤሌክትሪክ አገልግሎት አግኝታለች። የሰላም ስምምነቱም በፈጣሪ ፍቃድ መስመር የያዘ መስሏል። አብራችሁን ስትቆዩ ዝርዝሩን እናካፍላችኋለን። የኢዜማው ሊቀመንበርና የብልጽግናው ሹመኛ ብርሃኑ ነጋ በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች በሚገኙ አካባቢዎች የብሔር ተኮር ጥቃቶች በርካታ ሰዎች ከመገደላቸውና በመቶ ሺዎች የሚቆጠሩ ከመፈናቀላቸው በፊት በአካባቢው ስላለው ችግር ተጠይቀው በመፍትሄነት የሰጡት ጦርነትን ማስቀጠል ነው ብለው ነበር። የሸኔ ታጣቂዎችን በጦርነት በማንበርከክ ያለውን ችግር መፍታት እንደሚቻል ገልጸው መፍትሄው ጉልበት ነው ሲሉ በአደባባይ ተናግረዋል። በአገሪቷ የምርጫ ህግ ጦርነትን መቀስቀስና በጦርነት ላይ መሳተፍ የፓርቲን ፈቃድ የሚያስነጥቅ ወንጀል ቢሆንም የኢዜማው አለቃ ግን የትግራዩንም ሆነ የመተከሉን የወለጋውን ጦርነት እንዲቀጥል ሲቀሰቅሱ፣ ፓርቲያቸውም ያንኑ ሲያደርግ የቀድሞ የቅንጅት ወዳጃቸው ብርቱካን ሚደቅሳ የሚመሩት ምርጫ ቦርድ ያለው ነገር የለም። የኢዜማ ኃላፊና የብልጽግናው ሹም ብርሃኑ ግን አሁንም ቀጥለው ህዝብ ታጥቆ ይዋጋ እያሉ ነው። መንግስት ባለበት ሀገር አናርኪም እየጠሩ ነው። ብሔር ተኮር ግጭት ወደ ተቀሰቀሰባቸው የወለጋ ዞኖች ህዝብ እንዲታጠቅ ጥሪ ከማቅረባቸውም በላይ እንደዚህ አይነት ችግር የሚገጥመን ወያኔን በጉልበት ስናንበረክከው ነው ብለዋል። በምን መልኩ በጦርነት እንደተሳተፉ ግን አልገለጹም። ፖለቲከኛው የመታገያ መንገዳቸው ተጋሩና ትግራይን ማውደም ነው የሚሉ ሰዎች በቀድሞው ጊዜ ከግብጽ ባመጡት ገንዘብ ባቋቋሙት የኢሳት ቴሌቪዥን የተሰራጨውን የ95:5 የእልቂት ጥሪ ያስታውሳሉ። እርሳቸው ከኤርትራና ከግብጽ መንግስት ጋር ሆነው በከፈቱት በዚያ ዘመቻ በርካታ ንጹሐን ተቀጥፏል። ሀገሪቱም በወዳጃቸው ኢሳያስ አፈወርቂ ተወራና ተደፍራ ቀርታለች። በዚህ የበቃቸው የማይመስሉት የቀድሞው የሻቢያን እና የግብጽ መልእክተኛ ያሁኑ የብልጽግናው ሹመኛ ብርሃኑ ነጋ አዲስ አበባ ከተማ እሳቸውና ፓርቲያቸው ተወዳድረው አንድም መቀመጫ ሲያገኙ በዝራ መሸነፋቸው እየታወቀ ህዝባዊ ቅቡልነት እንዳለው ተመራጭ እና ፓርቲ መግለጫ እየሰጡ ዳግም በትግራይ ህዝብ ላይ መከራ ለመጥራት የውጭ መንግስት ተልዕኮ ይዘው ሲቀሰቅሱ መመልከት የየዕለት ተግባር ሆኗል። በፕሪቶሪያው ስምምነት ሁለቱም አካላት ግጭትና ጦርነት ቀስቃሽ ፕሮፓጋንዳ መከተል እንዲያቆሙ ቢደነግግም የብልጽግናው መንግስት ካቢኔ አባል የሆኑት ብርሃኑ ነጋ ግን በጦርነቱ መቆም ብስጭታቸውን እየገለጹና የውጊያ ጥሪ እያቀረቡ ናቸው። ሀገሪቱ የትግራይን የሰላም ስምምነትና ድህረ ግጭት አውድ በዘላቂ መንገድ ውስጥ እንዲያልፍ ብዙ ስራዎች እየተሰሩ ባለበት ወቅት ብርሃኑ ነጋ የአደባባይ ግጭቶችን ወደ ትግራይ ለመወርወር ለምን እንደፈለጉ አጠያቂ ነው። የሰላም ግንባታ እንዲሁም የሽግግር ፍትህ ማዕቀፎች በጦርነት አውድ ውስጥ ለተፈጸሙ ጾታዊ ጥቃቶች ተጠያቂነት እንዲሁም የተጎጂውን የተሟላ ፍትህና ውጤታማ መፍትሄ ማግኘት
መብትን right to effective remedy ባረጋገጠበት መልኩ የሰላም ስምምነቱ እንዲተገበር ውድ ዋጋ በሁሉም ወገኖች እየተከፈለ ይገኛል። የሽግግር ወቅት የፍትህ አስተዳደርና በተለይ ስለ ጾታዊ ጥቃቶች ተጠያቂነት ትኩረት እንዲሰጥ እየተሰራ በኢዜማ ማሊያ ለውጭ ኃይሎች መስራት መንግስት በአንክሮ ሊመለከተው የሚገባ ጉዳይ ነው የሚሉ ድምጾች መሰማታቸውም ለዚህ ነው። ህዝብን በማስተጠቅ ሰላም ተረጋግጦ እንደማያውቅ የሚገልጹ ተቾችም የብርሃኑ ምክር ሐሳብ አስተጥቁን አታስጨርሱን በሚል መፈክር ህዝብ እንዲታጠቅ ካደረገው የቀሽብር አዋጅ የተቀዳ ነው ሲሉም ይከሳሉ። የርሳቸው ወንጀላ 48 ሰዓት ሳይቆይ የኢትዮጵያ ሰብአዊ መብት ኮሚሽን በሰመኑ ግጭት ዋነኛ ተሳታፊዎች መንግስት ሸኔ ብሎ የሚጠራ ቡድንና የአማራ ታጣቂዎች መሆናቸውን ለቢቢሲ አስተውቋል። ያገር መከላከያ ሰራዊትም ወደ ምስራቅ ወለጋ ዞን ባለፉት ጥቂት ቀናት የተሰማራ መሆኑን ታውቋል። በሆሮ ጉድሮ ዞን ደግሞ ከአንድ ሳምንት በፊት ገብቷል። የፌደራል ኃይል አባላት አንገርጉተን ከተማ ከገቡ በኋላ በአካባቢው የጸጥታ መሻሻል አለ ሲሉ ግጭት ካጋጠማቸው አንዷ በሆነችው የምስራቅ ወለጋ ዞን የጊዳ አያና ወረዳ አንድ ባለስልጣን ለቢቢሲ ተናግረዋል። የፌደራል መንግስት ጦር በአካባቢዎቹ መሰማራቱ ጠቃሚ እርምጃ ተደርጎ የሚወሰድ ቢሆንም ግጭት ሸሽተው ከቀያቸው የተፈናቀሉ ሰዎች የሰብአዊ እርዳታ እንደሚሹ ግን እየተነገረ ነው። መንግስትም ፈጥኖ ይደርስላቸው ይገባል ተብሏል። በመስራቅ ወለጋና ሆሮ ጉድሮ ወለጋ ዞኖች በሚገኙ አካባቢዎች በተፈጸመ በህር ተኮር ጥቃቶች በርካታ ሰዎች መገደላቸውና በመቶ ሺዎች የሚቆጠሩ መፈናቀላቸው ሲገለጽም ቆይቷል። ነዋሪዎች በአካባቢያቸው ለተፈጠረው ግጭት ራሱን የኦሮሞ ነጻነት ሰራዊት ይያለ የሚጠራው ቡድንና የአማራ ታጣቂዎችን ተጠያቂ ያደርጋሉ። የኢትዮጵያ ሰብአዊ መብት ኮሚሽን በሰመኑ ግጭት ዋነኛው ተሳታፊዎች መንግስት ሸኔ ብሎ የሚጠራው ቡድንና የአማራ ታጣቂዎች መሆናቸውን ለቢቢሲ አስተውቋል። እንደነ ጆሃር መሐመድ ያሉ ፖለቲከኞች የፋኖ ሚሊሻ ኦሮሚያን ለቆ ይውጣ ከኦሮሞ ነጻነት ሰራዊት ጋር ድርድር ይደረግ ይያሉ ቢጥሩም መንግስት ግን በዝምታው ቀጥሏል። ሸኔ እያለ ከሚጠራው ታጣቂ ኃይልም ጋር የመደራደር ፍላጎት እንደሌለው በአቶ ኃይሉ በኩል በኦሮሚያ ቢሮ አስተውቋል። የርስ በርስ ጦርነትን ተከትሎ መዲናን ጨምሮ አብዛኛው የክልሉ አካባቢዎች መብራት፣ ስልክ፣ ኢንተርኔትና ባንክን የመሳሰሉ መሰረታዊ አገልግሎቶች ተቋርጦባቸው ቆይቷል። የከተማዋ ነዋሪዎች ግን ለቢቢሲ እንደገለጹት ከትናንት ማክሰኞ ህዳር 26/2015 ጀምሮ በከተማዋ የኤሌክትሪክ አገልግሎት ተመልሷል። ይሁን እንጂ የፌደራል መንግስትና ህዋት ጦርነቱን በማስቆም የሰላም ስምምነቱን ከተፈራረሙ በኋላ በክልሉ የመሰረተ ልማት መልሶ ግንባታ እንቅስቃሴዎች እንደተጀመሩም ተገልጿል። ባለፉት 2 ዓመታት ደም አፋሳሽ ጦርነት ያካሄዱት ሁለቱ ተዋጊ ኃይሎች በደረሱ ስምምነት መሰረት ህዋት ትጥቅ ሊፈታ የተስማማ ሲሆን የፌደራል መንግስት ደግሞ መሰረተ ልማቶችን የመመለስና ሰብአዊ እርዳታ እንዲደርስ የበኩሉን ለመወጣት ኃላፊነት ከመወሰዱ በላይ የሀገሪቷን የግዛት አንድነት የማስጠበቅም ኃላፊነት እንደሚወስድ በፊርማው አረጋግጧል። ከኤሌክትሪክ አገልግሎት በተጨማሪ የኢትዮ ቴሌኮም የስልክ አገልግሎት በሽረ እንደ ስላሴና በአካባቢው የሙከራ ስራ ጀምሯል። በከተማ ሁሉም ቦታ ከትናንት ጀምሮ ማለት ማክሰኞ መብራት አለ ሲሉ አንድ የከተማ ነዋሪ ለቢቢሲ ተናግረዋል። የኢትዮ ቴሌኮም ቺፍ ኮሙኒኬሽን ኦፊሰር የሆኑት አቶ መሳይ ውብሸት ከሳምንት በፊት ለቢቢሲ እንደገለጹት በሽረ እንደ ስላሴና አካባቢው የሙከራ ስራ እየተካሄደ መሆኑን ገልጸው ነበር። የኢትዮጵያ ኤሌክትሪክ ኃይል የመቀለ ኤሌክትሪክ መስመር ከብሔራዊ መቆጣጠሪያው ማዕከል ግሪድ ጋር መገናኘቱን ትናንትም አሳውቆ ነበር። በተጨማሪም ከነገ ጀምሮ ለጥገና ስራው የሚያስፈልጉ ግብአቶች በማሟላት ሰራተኞች ከሰሞን ወደ ክልሉ እንዲሰማሩና በአጭር ጊዜ ጥገና ስራው በመጠናቀቅ የተቀረውን የኤሌክትሪክ ኃይል አገልግሎት አቅርቦት ለህብረተሰቡ ለመመለስ እየተሰራ ነው ብለዋል። በቅርቡ በፌደራል መንግስትና በትግራይ ኃይሎች መካከል ዘላቂ ግጭት የማቆም ስምምነት ከተደረሰ በኋላ የኢትዮጵያ አየር መንገድ የንግድ በረራዎችን መልሶ ለመጀመር ሙሉ ዝግጅት እንዳጠናቀቀ የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ ከሳምንት በፊት ለቢቢሲ ገልጸው ነበር። ከዚህም የተረዳ ነው የሰላም ስምምነቱ መልካም ጎዳና ላይ መሆኑን ነው። ይበልብለናል፣ ፈንታሌዎች ነን።